هاجرات بسلطاني مهونة با إيكونومي يميلايا ياتشو واننيا ميستر تمهرتنو بتك عراني وبما دقلا يالو هاجرات دقمو لدهن نتاتشونا لهوالاك الرنتاتشو تلقو مكنيات زيقو تشاتشون باباكي هونيتا ماستمارا لمشالاتشونا إيتوبيا የማህበራዊ ኢኮኖሚያዊና ፖለቲካዊ እድገት ውስጥ ጎልማሶች ቀጥተኛ ተሳታፊ እንዲሆኑ የሚያስችል የተቀናጀ ጎልማሶች ትምህርት ስትራቴጂ ተቀርጾ በሀገር አቀፍ ደረጃ ተግባራዊ እየተደረገ ይገኛል። ሚኒመም ለርኒንግ ኮምፒተንሲ የምንለው ወይም ደግሞ አጥጋቢ የመማር ብቃት መለኪያ የምንለው ሰነድ ተዘጋጅቶ ከ2015 ዓመተ ምህረት ጀምሮ ወደ ተግባራ ተገብቷል። ከዚህ በፊት የነበረው ፕሮግራም ችግሮቹን በማየት ለምሳሌ ከቅንጅት ጋር የተያዘ ግብርና ጤና ሌሎች ሴክተሮች ጋር በጋራ መስራት ስላለው ከሱ ጋር የተያዙ ችግሮችና ሌሎች ተያያዥ ችግሮችን በመፍታት እንደገና እንደ አዲስ ሪቫይዝ አርገን በማዘጋጀት ነው የገባነው። እኛም በደቡብ ክልል በከምባታ ጠምባሮ ዞን ሽንሽቾ የጎልማሶች ማዕከልና በኦሮሚያ ክልል በሞጆ ከተማ በሉሜ ወረዳ የጎልማሶች መማማሪያ ማዕከላትን ቀኝተናል። በዞን ውስጥ መደበኛ ያልሆነ ትምህርት በጥሮኔታ ያንቀሳቀሰን እንገኛለን። ከመደበኛ አኳያ በመደበኛ ከአንደኛ እስከ 12ኛ ወደ 240 ሺህ የሚሆኑ ተማሪዎች በ2015 እየተማሩ ያሉበት ሁኔታ ነው ያለው። ከቅድመ አንደኛም ደግሞ ወደ 79 ሺህ ተማሪዎች እየተማሩ ያሉበት ሁኔታ አለ። ከመደበኛ ካልሆነ ትምህርት የጎልማሶች ትምህርት ነው። እሱም በዚህ አመት 34094 ተመዝግበው እየተማሩ ያሉበት ሁኔታ ነው ያለውና በአመቱ ከባለፈው አመት አንዳንድ ነገሮችን ትምህርት በመውሰድ የተሻለ ለማድረግ ጥረት እያደረግን ያለነው። 1976 ዓመተ ምህረት ተመሰረተ። የኛ ደግሞ ለተውና 1980 ነው ተመሰረተው። ሲመሰረት እንደዚህ አይነት ሰፋፊ ይዞታዎች ላይ ነው ተመሰረተው። ከዛ ጊዜ ጀምሮ ልዩ ልዩ ሙያ ስልጠናዎች ተሰጥተዋል። ማንበብ መጻፍ ማስላት ክህሎቶች ተሰጥተዋል። ከዚያ በኋላ ደግሞ እንደ ፍላጎታቸው እንዳልነው ደግሞ በዛ በፍላጎታቸው መሰረት እየተሰማሩ በማህበርም እየተደራጁ በቀጥታ ስራቸውን እንዲሰሩ የማድረግ ነው። በማዕከላቱ የሚማሩ ወጣቶችና ጎልማሶች ማንበብ መጻፍና ማስላት እንዲሁም የተለያዩ የክህሎት ማሳደጊያ ስልጠናዎች እየተሰጣቸው መሆኑን ተመልክተናል። 578 የሚሆኑ ጣቢያዎች አሉ። ከዛ ውስጥ ደግሞ CLC ደረጃ ያሉ 5 ናቸው። በአጠቃላይ 578 ጣቢያዎች አሉን። በነዛ ጣቢያዎች 578 ማመቻቾች አሉን። ከዛ ውጪ 5 ልክ እንደዚህ እንዳለው ያጋ CLC 5 CLCዎች አሉ። ይሄን ሞዴል ለማድረግ እንግዲህ ያደረግነው አንዱ ህብረተሰቡ ራሱ እንዲሳተፍ ነው። ባለድርሻዎችም ጀምር እንዲሳተፉ ያደረግንበት ሁኔታ አለ። ከባለድርሻ አንጻር በተለይ ግብርና በዚህ ጉዳይ ላይ ያንበሳውን ድርሻ እንዲጫወት ያደረግንበት አጋጣሚ አለ። ወይዘሮ አብች ደሳለኝም በሽንሽቾ ማዕከል አገልግሎቱን ከሚያገኙ የአካባቢው ነዋሪዎች አንዷ ናት። የቤተሰብ አስተዳዳሪ በመሆኗ ቤት የሚጠበቅባት የቤት ስራ አጠናቃ ወደ ማዕከሉ አዘውትራ በመምጣት ትታወቃለች። በፊት አላቀው ነበር። 2011 ጀምረን እዚህ ጎልማሳ እየተማረን ነበረ። ከዛ እግዚአብሔር ረድቶን አሁን ትምህርት ሁሉ ነገር እንማራለን። አሞ ቆጠባም እየሰራን ነው። 2011 ነው ቆጠባ የጀመረው እስከ ዛሬ ድረስ ማለት ነው። 30 እናቶች ነበሩ ትምህርት እዚህም የሚማሩት ብዙ ልጆች አሉ። ለኔ እዚህም እየተማሩ ናቸው። አስኩላ አለ ትምህርት ስትማሩ ለልጆች ቁርስ ሰጥቼ ለከብቶቼ ሳር ሰጥቼ ለልጆች ደግሞ ከሰዓት በኋላ ቁርስ ምሳ አስቀምጬ እዚህ ጎልማሳ ላይ ጥቅም አለ ብዬ ለራሴ ይረዳል ብዬ ነው መጣሁ። የሰለጠነች እናትና የሰለጠነ አባት የሚያስተምረው ልጅና
ያልሰለጠነ ማህበረሰብ የሚወጣ ልጅ አንድ አይነት አይደለም። አሁን ብዙ በጣም እዚህ ጋር የተደገፉ እናቶች ልጆቻቸውን በአግባቡ ይዛሉ፣ ንጽህናቸውን ይጠብቃሉ፣ ምግባቸውን ይጠብቃሉ። ከዛ በኋላ በጊዜ እንኳን በጊዜ አኳያ ራሱ በጊዜ ተማሪዎች ክፍል ገብተው እንዲማሩልን ከፍተኛ አስተዋጽኦ አለው። እኔ ወነቢ አኬሚኒ ካነጥጀን አኬሚን ማሮም ወደዚህ መማሪያ ቦታ ሳልመጣ በፊት ስለ ቁጥር ምንነት፣ ስለ ቁጠባ፣ ስለ መጻፍና ስለ ማንበብ ጭምር ምንም አላውቅም ነበር። አሁን ቁጥሮችን ለይቻለሁ። ባለፈው አመመኝና ጤና ጣቢያ ሄድኩኝ። ከዛ ሐኪሟ 6 ቁጥር ሄደሽ ካርዳውጭና 3 ቁጥር ሄደሽ ደግሞ መድኃኒቱ ሰጂ ስትለኝ ማንንም ሳልጠይቅ እራሴ ለይቼ ሄጄ ወስጃለሁ። እዚህ በመማሬ ሰው ከመጠየቅ ድኛለሁ። ያስተማርኩት ጉንፋን እንዴት ይተላለፋል በማለት ነው። ያው ጉንፋን የሚተላለፈው መንገዶችንም እነሱ ነግረውኛል። ያው ሲማሩ ራሱ እየተረዱ መማራቸው እኔ በጣም ደስ ብሎኛል። እነሱም በአቀባበል ላይ በጣም ቆንጆ እየተቀበሉ ነው። ስለ ጤና፣ ስለ ግብርና፣ ስለ ትምህርት፣ ስለ ቁጠባ ስለሚያስተምር እኔ ያው ፊደልን እያስተማርኩ ቁጠባን ያው በጎን እንዲሰሩ እኔ አደርጋለሁ ስል በጣም ነው ደስ ያለ። ዋናነት እኛ እንደ ትምህርት ሴክተር የሚንሰራው የማህበረሰብ መማማሪያ ማዕከልና የቅድመ አንደኛ ልጆቻቸው እዚህ ጋር ይማራሉ፣ እነርሱ እዚህ ይማራሉ። ሁለቱም አንድ ላይ ተመጋግቦ እንዲሄድ ዋና ታርጌቱ። ምክንያቱም እዚህ የሰለጠኑትን ቤታቸው ላይ ሰርቶ አንድ ከአመጋገብ፣ ከንጽህና፣ ከጤና አጠባበቅ እነዚህ ጋር ይያያዛል። እነዚህን ደግሞ ሴንተር እንዲያደርግ እዚህ ቅድመ አንደኛ ሲኤልሲ እና ኢሲሲዲ በጋራ ተመጋግቦ ነው የሚሄዱ። ፊደል ሲቆጥሩ በጨዋታ እንትን እየዘመሩ መጥራት ነው የሚወዱት እነሱ። ስለዚህ እኔ ሁሌ በመዝሙር ኤቢሲዲ ኤፍጂ እያሉ በመዝሙር መልክ ይዘምራሉ፣ እየዘመሩ ይማራሉ። በጣም ደስተኛ ናችሁ። ደግሞ ሌላ ከሌላ ትምህርት ቤትም ደግሞ አምጥቶ እዚህ ያስገባሉ። በዚህ በጎልማሶች ትምህርት አንዱ ቴማቲክ ኤሪያችን በልጆች ትምህርት የጎልማሶች ሚና የሚል አንድ እንትን አለ፣ አንድ ቴማቲክ ኤሪያ አለ። እዛ ጎልማሶች ሲመጡ ልጆቻቸውን እንዴት እንደሚከታተሉ የልጆቻቸው የእድገት ደረጃ በሰውነት ፊዚካል ዲቨሎፕመንት፣ ሜንታል ዲቨሎፕመንት የሚል አለ። በአእምሮ እድገታቸው በየጊዜው የሚመጣውን ለውጥ ምን እንደሆነ እዛ መማማሪያ ጣቢያ ውስጥ ደግሞ ምን ምግብ መመገብ እንዳለባቸው የትኛው ትምህርት ከባላንስ ዳይት ጋር ተያይዞ የተመጣጠነ ምግብ መመገብ እንዳለባቸው እዛ መማማሪያ ጣቢያ ላይ ይማራሉ። ትምህርት የሁሉም ነገር መሰረት ስለሆነ መደበኛ ባልሆነ ሁኔታዎችም ያው የሚሰጡ የትምህርት ሁኔታዎችን ያው የመከታተልና የመደገፍ እያንዳንዱን ህብረተሰብ ይህንን ተጠቃሚ እንዲሆን ትምህርት ያልተማረ ሰው ደግሞ በሁሉም ነገር ውጤታማ መሆን አይችልም። ከህፃናት ጀምሮ እስከ አዋቂዎች ድረስ በየደረጃቸው መማር የሚገባቸው ማወቅ የሚገባቸውን እንዲያውቁ እንዲማሩ ለማድረግ ያው ከተማ አስተዳደሩ ያው ሁሉንም የማስተባበር ኃላፊነትም ስላለው እያንዳንዱ ተቋም የራሱን ተግባር በውጤታማነት እንዲሰራ የመደገፍ የማበረታታት የደረሱበትን ደግሞ እያንዳንዱን ተግባር ደግሞ እየገመገሙ የመምራት ስራ እየሰራን ውጤታማነታቸውንም ጭምር እየተከታተልን ያለንበት ሁኔታ ነው ያለው። የትምህርት ጥራትን ለማረጋገጥ ምናልባት በተማሪ ላይ ብቻ የሚሰራው ነገር ውጤታማ አይደለም። ማህበረሰቡ ራሱ በትምህርት ጉዳይ ላይ በቀጥታም ይሁን በተዘዋዋሪ መሳተፍ መቻል አለበት። ከተማረ ወላጅ ወይም ቤተሰብ የሚመጡ ተማሪዎች የተሻሉ ነው ሊሆን የሚችለውና ይሄ በጥናትም የተረጋገጠ ነው።
እንግዲህ የጎልማሳ ትምህርትም ሲጠና አንዱ ይሄን መነሻ ተደርጎ ነው። እዚህ በመምጣቴ በጣም ለኔ ተቀመኝ ተቀመ ግን ማነው እዚህ አሁን ሲሜን እችላለሁ መጀመሪያ አልችልም ፎርማውንም እችላለሁ መጀመሪያ ግን አልችልም ደብዳቤ ምናምን እጽፋለሁ። በዚህ አመት ወደ ከ34 ሺህ በላይ የሆኑ ጎልማሶች እየተማማሩ ይገኛሉ። ወደ 500 ከ500 እስከ 600 የሆኑ አመቻቾች አሉን። በዛው ልክ ደግሞ በእያንዳንዱ ጣቢያ ላይ ነው አመቻቾቹ የሚያመቻቹልን። በዚህ አመት ነው በተለየ ሁኔታ የጎልማሶች ማህበረሰብ መማማሪያ ማዕከል ስልጣና ለመስጠት ጣቢያዎችን ለይተን ማለት ነው ወደ 6 ጣቢያዎች ለይተን ትምርቱን ያመቻቸን ያለ ነው። ይሄን ስራ ለማስፋት እንግዲህ የሰሩትን ስራ ወደ ገበያ ፕሮሞት ለማድረግ የሚሰሩባቸው አጋጣሚዎች አሉ። እሱ አካባቢ ላይ የተሰሩ ስራዎች አሉ ግን በቂ አይደለም። በተለይ ሞዴል እናድርግ ስንል ዋናው ምርቱንም ሌሎች ስራዎችንም የተሻለ እንዲያደርጉ ስለፈለግን ነው። ለምሳሌ ሲንዲያ አሁን በዚህ ይመረታል አብነት ማለት ነው። እዚህ ማከል ይመረታል ለማከሉም ይጠቅማል ከዛ ጎን ለጎን ደግሞ ጎልማሳውም ትምርቱን ያገኛል። ማሽኑ እንዴት እንደሚሰራ ይዛ ባለሙያ ሲያሰለጥን ሲሰራ ራሱም ይያየ እየተማረ ክህሎት ያገኛል። በጣም ለውጥ አለ። እኔ እዚህ ጤናዎች ሲያስተምሩ ከነሱ ጋር በጎን ነበርኩ ያስተማርኩ። እነሱ አሁን ሽንት ቤት በብዙም እንዲጠቀምም ነበር። ይሄን ከተማርን በኋላ ሽንት ቤት ከቤት አሪቀን መስራትን ለምደናል። ሽንት ቤት ከለላ ማድረግን ለምደናል። ያን ሁሉ በመማር ነው ያገኘነው ብለው ይመልሱኛል። ለኔ አንድ ያገሬ አባባል አለ፣ የተማረ ይግደለኝ የሚባል አባባል አለ። ሰው ለሁሉም ነገር ለሁሉም ቴክኖሎጂ ለየትኛውም ወደ ግብርናው ይጂ ወደ ቴክኖሎጂ ወደ ንግዱ ኮምፒቴንት የሆነን ማህበረሰብ መፍጠር የሚቻለው የመጀመሪያና የመጀመሪያ ማስተማር ስለሚችል። ስለዚህ የመጀመሪያ መማር ያለበት እናት አባት አሳዳጊ ከጎልማሳው ትምህርት ከመደበኛው ትምህርት መማር ያልቻለ ቤተሰብ የጎልማሳውን ትምህርት ኢመደበኛ ፕሮግራም እንኳን መከታተል ቢችል ልጇን በሚገባ በስርዓት መያዝ ትችላለች። አንድ እናት ከእናት ጋር ነው ፍሮም ዘ ቢግኒንግ። አንድ ህፃን ከ18 ሰዓታት በላይ የሚቆይ ህፃን ካልተማረች እናት ጋር መቆየትና ከተማረች ከሰለጠነች እናት ጋር መቆየት በቃ ትልቅ ልዩነት አለ ማለት ነው። ሶ ማህበረሰቡን አስተማርን ማለት ሀገር ተምራለች ማለት ነው። ሀገር ሰልጥናለች ማለት ነው። የአንድ አካባቢ አሁን ሄዳችሁበት አሎየቃ ማህበረሰብ ሰልጥኗል ማለት ሲቀጥል ሌላኛውን ማስተማር ይችላል ጎረቤቱን። ምክንያቱም ተያያዥ ማህበራዊ ጉዳዮች አሉ። ቤተ ክርስቲያን አለ፣ ለቅሶ አለ፣ እድር አለ። እዛ ቦታ ላይ መማማር ይኖራል። ስራ አጥ ወጣቶችና ጎልማሶችን ነው እዚህ ቦታ ላይ እንግዲህ ትኩረት ተሰጥቶ እየተሰራ ያለው። እነዚህ ስራ አጥ ጎልማሶችና ወጣቶቹ ቁጠባ ይቆጥባሉ። በቁጠባ መነሻ ምንድን ነው የሚያደርጉት? ወደ እንስሳት እርባታ መግባት የሚፈልጉት ወደ እንስሳት እርባታ ይገባሉ። ወደ እጅ ሙያ መግባት ወደ ልዩ ልዩ ሙያ ስራ ውስጥ ሊገቡ የሚፈልጉ በማህበር ተደራጅተው ይወጣሉ። እዚህ በሽንሽቾ አካባቢ ላይ ለብዙ ጊዜ አንጋፋና ጠንካራ የሆነ ኤንጂኦ አለ። ሆልትና በሆልት ስር የሚገኝ ኬቲሲ ኦፊስ ማዕከል የሚባል አለ። ይህ ማዕከል እውነት ለመናገር ተክቶ እስከ መስራት ድረስ ተክቶ እስከሚሰራ ድረስ እነዚህን ጎልማሶችን የማጠናከር ስራዎችን እየሰራ ያለበት ሁኔታ አለ። ከቅድመ መደበኛ ወይም ኢሲሲዲ የሚባለውን የህፃናትን የትምህርት ፕሮግራም እስከ ዩኒቨርሲቲ ሌቨል ያለውን ከሀውስሆልድ ጋር እያይዘን እንደግፋለን። ከነዚህ መካከል እንግዲህ ለቅድመ መደበኛም መሰረቱ ጎልማሶች ናቸው። ቤተሰብ ነው። ቤተሰብን አስተማርን ማለት
لهسان قدما تمرت زجيجت امشاشتنال مالتنا بثلاين كسيتوش غار ناو لينيا تلقو كونتاكت مينينج اناتوچ ساينس እንደሚያሳየውም ጥናትም እንደሚያረጋግጠው ህፃን ልጅ በቀን ከ18 ሰዓታት በላይ ከእናት ጋር ነው የሚቆየው ቆይተው ስለዚህ እቺ እናት ብትማር ብትሰለጥን የተሻለ አቅም ቢኖራት ለህፃኑ ቀጥተኛ ኮንትሪቢዩሽን ይኖራታል ማለት ነው በባለፈው አመት በሞዴል ትምህርት ቤቶችን በመፍጠር 72 ትምህርት ቤቶችን ወይንም ቅድመ አንደኛ ጣቢያዎችን ወደ ትምህርት ቤት በመቀየር ሞዴል የማድረግ ስራዎችን በመስራት በክልሉ የውቅና ሽልማት ያገኘንበት አመት ነው ከዚህ መነሻ በጎልማሳ ትምህርት ጣቢያዎች ላይ ሞዴል ጣቢያዎችን ለመፍጠርም ጥረት እያደረግን ያለ ነው አንዱ ይህ የአሎያቃ የጎልማሶች መማማሪያ ማዕከል አንዱ ነው ሞዴል ለማድረግ እየሰራን ያለንበት ስራዎች ውስጥ ሰው ሰርቶ ነው ህይወቱን የሚቀየረው ህይወቱን እንዲቀየር መስራት አለበት ለመስራት ነው የሚሰራውን ስራ ማወቅ አለበት ኪሎት ማግኘት አለበት ያው አንዳንድ ጊዜ ዝም ብለን በቲዮሪ ዝም ብለን የምናስተምራቸው ትምህርቶች ሄደው በተግባር ለመስራት ሲሄዱ ምን ይዘው እንደመጡ ሁሉ የሚጠፋባቸው ሁኔታ አለ አሁን ትልቁ ነገር መሰረታዊው ነገር አሁን እየሰራን ያካለነው አንዱ መሰረታዊው ነገር እዛው እጃቸው የነካ አብሮ ሰርቶ ውጤታማነቱን አይቶ ይሄድና በጓሮው ይሰራል ትልቁ ነገር ከዚህ ኪሎት ይዞ የኪሎት ሽግግር እንዲደረግ ነው የሚፈልገው በዙሪያ ያሉ ከተማ ውስጥ ያሉ አርሶ አደሮች አሉ ነጋዴም ጭምር ትናንሽ መሬቶችም ከተማ ጓሮ ላይ ያለው ሰው ራሱ እዛ ሄዶ እዛ ኪሎቱን ያገኝና መጥቶ በጓሮ የተሻለ ነገር እንዲሰራ ማድረግ አለብን አሁን የተጀመሩ ጅምሮች አሉ አሁን ብዙ አይደለም የተሰራው በእኛ እምነት ብዙ ነገር ተሰርተናል ብለን አንወስድም ገና ጅምር ነገር አለ እነዚህን የማሳደግ የተለያዩ ቴክኖሎጂዎችን አሁን ያሉ የግብርና ምርትና ምርታማነትን የሚያሳድግ ለመስራት ኪሎቱን ማግኘት አለበት የሚል ነገር ነው ያለን በሞጆ ከተማ በሉሚ ወረዳ የሚገኘው የጎልማሶች ትምህርት ማዕከልም በተመሳሳይ ጎልማሶቹን ከማንበብና መጻፍ ትምህርት በተጨማሪ የግብርና የጤናና ቁጠባ ባህል እንዲኖራቸው እየሰራ ይገኛል በዚህም ተጠቃሚ መሆናቸውን ሰልጣኞቹ ተናግረዋል አማያ በራ ኮማላማፊ ተርበ በርሙሳ ጋይሶታኔ ይገለ ቁበይን በራነ በረሱ ፊድብ እዚህ ማዕከል ከ2007 ዓመተ ምህረት ጀምሮ ነው የገባሁት ቁበይ ማንበብና መጻፍ ይያለው ከዚህ በፊት ስለ ቁጠባ አላውቅም ነበር የጎልማሶች ትምህርት ካገኘው በኋላ አንድም ሁለትም ይያልኩ መቆጠብ ጀምሬያለሁ 96 አባላት አሉ። ከ50 ብር ተነስተን በእያንዳንዳችን 1500 ብር ደርሰናል። ጠቅላላ ካፒታላችንም ወደ 200 ሺህ ደርሷል። ደበሬ ቀርሽን ከኛሞ ካፒታል ሳፈጎ ካናኩማ ዲባላማ ከሰደማ ጉባ ገኝ ይደረጃችሁ። ሰዎቹ ከዚህ በፊት መጻፍና ማንበብ የማይችሉት በአሁኑ ወቅት ይሄ ጎልማሳ ትምህርት ከጀመሩ ወዲህ ማንበብና መጻፍ በደንብ ይችላሉ። ከዚህ በፊት አንዳንድ ደብዳቤዎች ሲመጣበት ሌላ ሰው የተማረ ሰው ጋር ሄዶ ስለምረዱ አሁን ቀጥታ በራሳቸው ነው ያንን ደብዳቤ የሚመልሱት የሚያነቡት ማለት ነው። ባሩም ሰጋውን ምን ያማ ወጂ ከኛ ወደ ሞሶ ወዲ ወጂ መናቀም ነው ወደዚህ የመማሪያ ቦታ የመጣሁት ጥቅም ስላገኘሁ ነው። የሚጠባው ልጄን ይዤ ሌሎቹን ደግሞ ቤት ጄ ለመጣሁት ትምህርትና እውቀታቼ ለልጆቼ ለማስተማር ተቀመኛል። ከዚህ ከጎልማሳ ትምህርት ይሄ የትምህርት መማንበብና መጻፍ ብቻ ሳይሆን እነዚህ ጎልማሳዎች እርሻቸው ላይ ከትምህርቱ ማለት ነው ከትምህርቱ ያገኙት እርሻቸው ላይ ቤታቸው ውስጥ የቤታቸውን ንጽህና መጠበቅ የህፃናታቸውን ንጽህና መጠበቅ የምግባቸውን አመጋገብ ከዚህ ከትምህርት ያገኙትን በጣም እየተጠቀሙበት ነው በጣም ደግሞ እየተለወጡበት ነው እየተለወጡበት ማለት ይሄን ጋመውንለ ወደ መማሪያ ቦታው ያልመጡትን እናቶችና ጎረቤቶቻችን መጥተው ስለ ጤና ስለ ቁጠባ እንዲማሩ እንዲያውቁ ቅስቀሳ እናደርጋለን እኛ የተማርነው እንነግራቸዋለን
أهون بركات تسيتوش ودم ماري بوتاو إيتاكالاك قلونو كاكاسني غورسيني أكاسينجيني أوي كمناتشو ما برسابو كسكسام أسفلقم كزام بفيت بدن بتامورو يتلووتوت دهنا نگر ياغنيوت بزي تمرت يتلووتو سلالو إنياس أنمارن بلو ندوم كريتاچون بزوغ زي يانا سالو لمن زي أما تشوي أستماريوش سلان سلميان سنو ليه أون إن ذي ورادا عندك أبلي لا عند أما تشاچنا يالو زي لايجن أردت أما تشاچنا يالو بزي بأردتو مال تشان لمن دنو يسوع في اللاجود يسوع ثمر في اللاجود بتأم أكسس سلهونه بتأم ما دارس مال تشان Profesional, enyam CLC kontekus tu, lenyah agari madis nampara semata. Ini agari tu am madis nampara. Amara kulat warada, kauromia, kadabub, even tigram nampara. Yani kulat isi sementino ya jammarno. Kulat kulat abia la pilot test blend no enyah jammarno. Enyam konsepti elanem. Badi VV International inna thmerti minister, garta kanai tu si saru anabbarut. Enyam konsepti yani yaznau. CLC مالت عندنا adult education تابعه يمتى كمبات ولتنيا قول ما سوتش عند عندنا غير مثلا زارين دايا تشوشن قلنا عند عند بحالاوي جواتا يتلايو انتنوتشون بروغراموتشون يزال بلين انيام جمار نبافيت كذا بوالا ايدياون انيام سلطانا سنواسد يتلايو تمكورن سنناي CLC مالت بيزو كونسنتي ازاو انتنو بطام صفينو Even ini ahun jammar ninge, bisu naga rochu nikarunal. Ya material itu ratal len. Material, la misalnya skill training materialu, ahun yes agur sera, la wandum la setim yes fal legal. Alam malanim. Skill training rasu berata berat ya jammar nau, and zor bicano, almost sultana sate ninti ni alau. Ya gabaya unita altasasar. Seraicho, yersha seraicho si bazabat, gap nara gila talen. Kaza seraicho endemu siag gabar dulu. تمرتاچن دمو انجمرالن سلازي ايهي تمرت دمو ود ساني مچراشا لاي وتيتاچون ياو اند مدبنيا تمرت وتيتاچون انازاگاجلتالن درجاچونم بزاو لاي اندنيا ولتنيا يبطوتن اندزا درجاچونم اناسقمتلاچوالن بتام بيزو نگر يتايقال اهونا اندنيا سلطنا Lainnya bicara dalam, inya bazius silatam arnenna andan di sultana silawasat. Inya seri allah balamoya rasul sultana silasi elisi konsep ti allah. Bati murti minister im daraja, iya tasatta mi allah. Bati lili im daraja, iya tasatta allah. Almost rafilin. Silasi eh min mahon allah bat, suru budget thamadibo, murti betun maakal yader raga community larni mahabrasam mamma maria maakal bin kaftenna bin nasfafa, batam takamin. He hulu ye misarok. لاتمر ترات نو، بركت بسال لفنا تشو أمتهات ينبروني وتيت عيثنا على بزامت، يلا هلو ميتوا بيجلس نو، كذية تنسى كتمر مستر جمرو سروش تحكروا يتسرع لبتوني تعلى، إنكدي يزي يودكتم يسكتون بهون يوم يبرسبوم إنيونا، تطيعك ميهم توداش لنوني ميتشلو، زورو زورو كودكت ما مارسل هنا. ي بتلاقي بتمر راحت لاي مسرات عندما يتبقى بين تمر تستمر على فبت ونتعلم. فعندنا كلوش يتشاله وتيت يتعينه بلش كلوش قنيه وتيت يتعين سلالة ولا يلم دلوت بكيت عندنا كلوش ده يالنون ياكم وصل النت بزمشام هنا بلوش أنكارا كلوش جبتو عند جزو بيدرج بقولهم كلوش ده مساسة وتيت ما تعلم ميل أم نتعلم. يقول ما سوتشناك أم جنبات عندك على يهبرة سبون عن نوار ودلاك على رجع مع الشجاعرنا ولنتنا إدقتنا عندما رجع قد قدران سلهونم ويجد رجع الوكالات لا تكبر تكور يقول ما سوتشنرت تجابي متكرت لسبب جنبات